ዩኒት 3 elasticity and static equilibrium of rigid body ነው የምናየው። ስለመለጠጥ ኢላስቲክ ስለመሆን። In grade 9 physics you studied the effect of force on a body to produce displacement. የሆነ ያህል እንዲጓዝ የሆነ ኦብጀክት እንዲጓዝ ፎርስ አስተዋጽኦ እንዳለው አይታችኋል። የሆነ ዲስፕሌስመንት እንዲጓዝ ያ ኦብጀክት so the force applied on an object may also change its shape or size ሌላ ደግሞ ምን ተምራችኋል? እዚህ ኦብጀክት ላይ ፎርስ አፕላይ ብናደርግ የዛን ኦብጀክት ሼፕ ወይንም ሳይዝ እንደሚቀይረው እንዲኮማተር ሊያደርገው እንደሚችል ተምራችኋል። some objects regain their original shape and size whereas others do not አንዳንድ ኦብጀክቶችን ጭምቅ ካደረጋችሁ በኋላ ወይንም ፎርስ ካሳረፋችሁ በኋላ ሼፓቸውን ቀይረው እዛው ሊቀሩ ይችላሉ። አንዳንዶች ደግሞ ተመልሰው ያንን ሼፕ ሊይዙ ይችላሉ፣ ሪጌን ሊያደርጉ ይችላሉ። such a behavior of objects depend on the microscopic structure of the material called elasticity or plasticity እንደዚህ አይነት የማቴሪያሎች ባህሪ ውስጣቸው ላይ ያለው ስትራክቸር ነው ኢላስቲሲቲ ወይንም ፕላስቲሲቲ ያቸው ነው ያን የሚወስነው ተመልሰው ወደ ቀድሞ እንዲመለሱ ወይንም እንደተኮማተሩ እንዲቀሩ የሚያደርገው ያን ኦብጀክት በማይክሮስኮፒክ ሌቨል ስናይ ውስጡ ላይ ያለው ስትራክቸር ቅርጹ ነው እንደዛ እንዲያደርግ የሚያደርገው። ስለዚህ በዚህ ዩኒት የምናየው elasticity and plasticity ብለን እንጀምር እስኪ። A rigid body generally means a hard solid object having a definite shape and size. rigid body ስንል ምን ማለታችን ነው? ጠንካራ የሆነ ሶሊድ ጠጣር የሆነ ኦብጀክት ምን ያለው የራሱ የሆነ ሼፕ ያለው የራሱ የሆነ መጠን ሳይዝ ያለው። however in reality all bodies can be stretched compressed and bent ግን አሁን ወደ ሪያሊቲ ስንመጣ ወደ እውነታው ስንመጣ ሁሉም ኦብጀክቶች ምን ሊሆኑ ይችላሉ? stretched ሊለጠጡ ሊሳቡ ይችላሉ። compressed ልናኮማትራቸው እንችላለን ወይንም bent ልናጠማዘዛቸው እንችላለን። even the appreciably solid steel bar can be deformed when a sufficient large external force is applied on it. እንደውም ጠንካራ የተባለ ቀጥ ያለ ብረት ነው የተባለ ነገር ቢሆን እንኳን ከፍተኛ ፎርስ ስናስገባ ምን ይሆናል? ሼፑን እንዲቀየር ማድረግ እንችላለን። You may have seen iron rods at construction sites. በኮንስትራክሽን አካባቢዎች ያው ብረት ሲጠማዘዝ ምናምን አይታችሁ ሊሆን ይችላል። This means that all practical solid bodies are never perfectly rigid. ይሄ ማለት ነው ሁሉም ሶሊድ እቃዎች ምን አይደሉም ፐርፌክትሊ ሪጂድ አይደሉም ማለት ነው። ፐርፌክትሊ ሪጂድ ቢሆኑ ምን አይሆኑም? ሼፓቸውን አይቀይሩም፣ ሳይዛቸውን አይቀይሩም ነበር። ሶ ፐርፌክትሊ ሪጂድ ስላልሆኑ ሼፓቸው ይቀያየራል። ስለዚህ a solid has a definite shape and size። አሁን ሶሊድ ስንል ምንድነው? የራሱ የሆነ ቅርጽ ያለው የራሱ የሆነ መጠን ያለው ነው። In order to change or deform the shape or size of a body force is required. የዛን ኦብጀክት ሼፑን ለመቀየር ወይንም ሳይዙን ለመቀየር ምን ያስፈልጋል? ፎርስ ያስፈልጋል። ጉልበት አስገብተን ነው። such a force is called a deforming force። ስለዚህ ይሄ ሼፕ ወይንም ሳይዝ ለመቀየር የሚገባ ፎርስ ዲፎርም ለማድረግ ዲፎርም ማለት ቅርጽ መቀየር ቅርጽ ቀያሪ ፎርስ ይባላል። if you stretch a helical spring shown in figure 3.1 ለምሳሌ እዚህ ጋር ስፕሪንግ አለ። ይሄንን ብትስቡት ወደዚህ ብትስቡት ስትረች ብናደርገው ምን ይሆናል? by gently pulling its ends the length of the spring increases slightly. ይሄ ሌንግዙ ይጨምራል ወደ ጎን ያለው ርዝመት ይጨምራል። when you leave the ends of the spring it regains its original size and shape. ስትለቁትስ ወደ መጀመሪያው ቦታ ተመልሶ ኦሪጂናል ሳይዙን ይይዛል፣ ኦሪጂናል ሼፑን ይይዛል። You might have experienced the use of such a spring in some materials like the one shown. እንደዚህ አይነት ማቴሪያሎች ምን አይነት ጥቅም አላቸው የሚለው በእንደዚህ አይነት እስክሪብቶዎች አይታችሁ ሊሆን ይችላል።
ተጫኑታላችሁ እስክሪብቶ ይወጣል ውስጡ ላይ ስፕሪንግ አለ ማለት ነው ስትለቁት ይመለሳል ሶ ጥቅሙ ያ ነው እንደዛ አይነት ጥቅም አለው ሌላም ጥቅም አለው pressing the pen እና on pressing it again the writing point goes back inside ይወጣል ይገባል ያ መጻፊያው ፓርቱ ማለት ነው the spring inside the pen gets deformed on pushing the pen cap እስክሪብቶን ወደ ታች ሲገፉት ውስጡ ያለው ስፕሪንግ ምን እየሆነ ነው ወደ ውስጥ እየገባ ነው ሼፑን እየቀየረ ነው ዲፎርም እየሆነ ነው ከዛ it regains the original shape once the deforming force is removed የያዘው ፎርስ ሲለቀው ወደ መጀመሪያው ሼፕ እየተመለሰ ነው ሶ ወደ ሼፕ መመለስ አለ ዲፎርም መሆን አለ if a body regains its original shape and size after the removal of the deforming force it is said to be elastic and the property is called elasticity የሆነው ኦብጀክት ወደ መጀመሪያው ቦታ የሚመለስ ከሆነ ያ ሼፑን የቀየረው ፎርስ ሪሙቭ ሲደረግ ኦብጀክቱ ወደ መጀመሪያው ሼፕ የሚመለስ ከሆነ ያ ኦብጀክት ምን አይነት ባህሪ ያለው ኢላስቲክ ባህሪ ያለው ኢላስቲክ ይባላል ራሱ እና ምን አይነት ፕሮፐርቲ ነው ይሄ ኢላስቲሲቲ እንለዋለን the deformation caused is known as elastic deformation የተከሰተው ቅርጽ መቀየርም ምን አይነት ቅርጽ መቀየር ነው ኢላስቲክ ነው ኢላስቲክ ምንድነው ወደ መጀመሪያው መልክ የሚመለስ ጊዜያዊ የሆነ ዲፎርሜሽን የቅርጽ መለወጥ ነው የሆነው ኤግዛምፕልስ ራበር ለምሳሌ እንደ ጎማ በመናይበት ጊዜ ኢላስቲክ ባህሪ ያላቸው ሜታል ኤንድ ስቲል ሮፕስ ገመዶች የሜታል ገመዶች however if you apply force to a lump of putty or potter's clay they have no gross tendency to regain their previous shape እንደ ሸክላ ያሉ ነገሮች ላይ ግን ፎርስ ብታሳርፉ ወደ መጀመሪያው ሼፕ የመመለስ ባህሪ የላቸው እና they tend to get permanently deformed permanently በቋሚነት ሼፓቸውን እንደቀየሩ እዛው ይቀራሉ የመመለስ ባህሪ የላቸው if a body does not regain its original shape and size after removal of the deforming force it is said to be plastic body የሆነ ኦብጀክት ፎርስ አርፎበት ያን ፎርስ ሪሙቭ ስናደርግ ወደ መጀመሪያው ሼፕ የማይመለስ ከሆነ ያ ምን አይነት በዲ ይባላል ፕላስቲክ በዲ ይባላል የኢላስቲክ ተቃራኒ ነውና and the property is called plasticity ባህሪው ምን ይባላል plasticity ብለን እንጠራዋለን plastic deformation is defined as the persistence deformation or change in the shape of a solid body caused by a sustained force ስለዚህ plastic deformation ስንል ቋሚ የሆነ መለወጥ ነው የቅርጽ መቀየር ነው ወደ መጀመሪያ ቦታ ይመለሳል ተብሎ የሚታሰብ ተስፋ የለው This happens when a great amount of tension is applied to a material. ይሄ የሚከሰተው ምንድነው? ከፍተኛ የሆነ ቴንሽን ወይንም ኃይል እዛ ማቴሪያል ላይ በሚያርፍበት ጊዜ ነው። Plastic deformation is permanent and irreversible. Plastic deformation ምንድነው? ቋሚ ነው እና ወደ ኋላ መመለስ የሌለ ነው። irreversible ነው። reversible አይደለም። irreversible reversible ተቃራኒ ነው so plasticity is the ability to be permanently formed or molded ስለዚህ plasticity ሲባል በቋሚነት ቅርጽ የመቀየር ባህሪ ነው ለምሳሌ እዚህ ጋር ያለው ሚስማር በመናይበት ጊዜ ተመታ ምን ሆነ ሼፑ እንትን አለ አሁን ይሄ ሼፑ ቀጥ ብሎ ይመለሳል በራሱ አይመለስም በቃ ሼፑ ተቀየረ ስለዚህ ምን አይነት ዲፎርሜሽን ነው ይሄ ፕላስቲክ ዲፎርሜሽን ይባላል ፐርማነንት የሆነ ዲፎርሜሽን ነው ሚስማሩ ላይ የምናየው Students have observed that elastic bodies show the property of elasticity up to a certain value of deforming force አሁን elasticity አሁን elastic የሆነ ኦብጀክትም ምን አለው elastic የሚሆንበት ፖይንት አለው ከዛ በኋላ ኢላስቲክ ማይሆንበት ስለዚህ ኢላስቲሲቲም ያበቃበት ፖይንት አለ if you go on increasing the deforming force then a stage is reached when
one removing the force the body will not return to its original state ቀደም ያለውን ስፕሪንግ ይሄን እንየው ፎርስ ከባድ ፎርስ አስገብተን ለጥጠናው የሆነ ፖይንት አለ ማይመለስበት የሆነ ፎርስ እናስገባ ይለጠጥና ይመለሳል ባህሪውን እናቃለን ግን ብዙ ፎርስ ስናስገባ ከኢላስቲክ ፖይንቱ የሚያልፍበት ጊዜ አለ ወይንም ኖ ሞር ኢላስቲክ የሚሆንበት አለ ምን ይሆናል ያ ፎርስ ይገባ እዛው ይቀራል ማለት ነው ሳይመለስ ስፕሪንግ ቢሆንም ኢላስቲክ ኦብጀክት ቢሆንም እዛው የሚቀርበት ኬዝ አለ ስለዚህ ምን አለ ማለት ነው ፖይንት አለ ማክሲመም ፖይንት አለ the maximum deforming force up to which a body retains its property of elasticity is called elastic limit ያ ፖይንት ምን ይባላል elastic limit ገደብ elastic limit ያ ኢላስቲክ የሆነ ኦብጀክት ያቺን ፖይንት ካለፈ ተመልሶ ወደ መጀመሪያው ማይመለስበት ፖይንት ማለት ነው ከዛ በታች ከሆነ ግን ኢላስቲክ ነው ይመለሳል ይለጠጣል ይመለሳል ችግር የለው ግን ኢላስቲክ ሊሚቱን ካለፈ ያስገባነው ፎርስ ከዛ በላይ ካሳለፈው ወደ መጀመሪያ መመለስ የማይታሰብ ነው እና beyond the elastic limit the solid does not regain its original shape and size ከዚህ ከኢላስቲክ ሊሚት በኋላ ያ ሶሊድ ሪጌን አያደርግም መጀመሪያ የነበረውን ሼፕ እና ሳይዝ ለምሳሌ እዚህ ጋር ላስቲክ እና ያለን ራበር ባንድ በተፈጥሮ ላስቲክ በተለምዶ ላስቲክ የምንለው ማለት ነው እንደ ጎማ አይነት እና ስለዚህ ኪ ኮንሰፕት ምንድነው elastic limit is the property of a body whereas elasticity is the property of material of the body አሁን elastic limit በምንልበት ጊዜ የዛ የኦብጀክቱ ወይንም የዛ የበዲው ባህሪ ነው elastic limit property ነው elasticity ደግሞ the property of material of the body የእቃው የማቴሪያሉ ምን ባህሪ ነው all materials are elastic up to a certain deformation ሁሉም ማቴሪያሎች ምንድናቸው ለተወሰነ ያህል ኢላስቲክ ናቸው ለተወሰነ ያህል ዲፎርሜሽን ማለት ነው then they turn plastic ከዛ በኋላ ምን ይሆናሉ ፕላስቲክ ይሆናሉ ማለት ወደ ኋላ የማይመለስ ሼፕ ይይዛሉ springs lose their springiness if subjected to large external force and tend to become plastic spring ከፍተኛ ፎርስ ካረፈበት ወይንም በጣም ከሚገባው በላይ ከተወጠረ ምኑን ያጣል ኢላስቲሲቲነቱን አጥቶ ምን አይነት ይሆናል ፕላስቲክ ይሆናል ማለት ነው ስለዚህ ፕላስቲክ የሚለውን ባህሪ ይወስዳል the elastic limit of ductile material is the beginning point of plastic deformation ስለዚህ ductile ማቴሪያሎች ማለት አሁን ገመድ መሆን የሚችሉ መለጠጥ የሚችሉ መሳብ የሚችሉ ማለት ነው ሶ የductile ማቴሪያሎች ምን ፕላስቲክ ዲፎርሜሽን elastic limit ምን የሚጀምርበት ነው ፕላስቲክ ዲፎርሜሽን የሚጀምርበት ፖይንት ነው ስለዚህ ያ ምን አለ ማለት ነው የሆነ ፖይንት አለ ፎርስ ቢገባ ችግር የሌለው እስከ ምን ፖይንት ድረስ ያቺን ሊሚት ኢላስቲክ ሊሚት እንላለን እና የሆነን ስፕሪንግ እስከዚህ ብንለጥጠው ችግር የለውም ምን ይሆናል ይመለሳል እስከዚህ ብንለጥጠውም ይመለሳል እቺን ፖይንት አሳልፈን ከለጠጥን ግን ምን ይሆናል እዛው ይቀራል አይመለስም ሶ ከዚህ ፖይንት ያለፈው ፖይንት ምን ይባላል ፕላስቲክ ይባላል ፕላስቲክ ዲፎርሜሽን ከዛ በፊት ያለውስ ኢላስቲክ ዲፎርሜሽን ከሆነ ምንድነው ጊዜያዊ ነው ዲፎርሜሽን የሼፕ መቀየር ነው ሼፑን የቀየረው በጊዜያዊነት ነው ፕላስቲክ ዲፎርሜሽን ከሆነ ፐርማነንት ነው አይመለስም ሶ ኢላስቲክ ሊሚት ማለት እቺ ፖይንት ምንድናት የፕላስቲክ ዲፎርሜሽን መጀመሪያ ናት ከዚህ ፖይንት በኋላ ፕላስቲክ ዲፎርሜሽን ነው የምናገኘው ሶ the elastic limit of ductile material is the beginning point of plastic deformation the elastic limit of a solid is the utmost amount to which it may be stretched without
permanently changing size or form elastic limit ማለት ሳይዙ ወይንም ፎርሙን ሳይቀየር የሆነ ኦብጀክት ስትሬችድ የሚሆንበት ወይንም የሚለጠጥበት የመጨረሻው ነጥብ ነው ኢላስቲክ ፖይንት ስለዚህ ለኢላስቲሲቲ መጨረሻ ኢላስቲክ ሊሚት ለኢላስቲሲቲ መጨረሻ ለፕላስቲሲቲ ደግሞ መጀመሪያ ፖይንት ነው if the tension is placed beyond the elastic limit the substance will deform plastically ከዚህ ከኢላስቲክ ሊሚት ካሳለፈን ስትሬቹን ወይንም መሳቡን ወይንም ፎርሱን ማስገባት ከዛ ካሳለፈን ኦብጀክቱ ምን ይሆናል ፕላስቲካሊ ዲፎርም ያደርጋል ወይንም ሼፑን ይቀይራል so plastic deformation occurs in ductile materials such as metals plastic deformation ductile በሆኑ ማቴሪያሎች ለምሳሌ እና ኮፐር ላይ ሜታሎች ላይ happen ያደርጋል when the distortion surpasses the elastic limit elastic limitun ሲያልፍ ነው በቀላሉ plastic deformation is vital in the manufacture of new goods utilizing heat or pressure treatments as well as molding ያው ይሄ ፕላስቲክ ዲፎርሜሽን ወሳኝ ነገር ነው ምክንያቱም አዳዲስ ነገሮችን ለመስራት ብረትን አሁን ከብረት ወይ ከሜታል የተለያዩ ሽቦዎች የሚወጡት ይሄን ፕላስቲክ ፖይንታቸውን አሳልፎ በመለጠጥ ነው ሙቀት በማስገባት ነው ሼፓቸው ሞልድ በማድረግ ሼፓቸውን እየቀየሩ በመበየድ በመናምን ነው so elastic behavior of materials plays an important role in our day to day life የማቴሪያሎች ኢላስቲክ ባህሪ በዕለት ተዕለት ህይወታችን ላይ ብዙ ጥቅም አለው ብዙ ጥቅም the following are some of practical applications of elasticity elasticity የት እንጠቀማለን practically አንደኛ the metallic part of machinery are never subjected to stress beyond elastic limit የአንዳንድ ማሽኖች ሜታል የሆነው ፓርት ከኢላስቲክ ሊሚታቸው በላይ ምን መሆን የለበትም መለጠጥ የለበትም otherwise they will get permanently deformed ያ ካልሆነ ምን ይሆናሉ permanently deform ሆነው ይቀራሉ ሼፓቸውን ቀይረው ይቀራሉ ሌላው the thickness of the metallic rope used in the crane in order to lift a given load is decided from the knowledge of elastic limit of the material of the rope and the factor of safety ክሬን ማለት ከባድ እቃዎችን የሚያነሳ ህንጻ ኮንስትራክሽን ላይ አካባቢ ታያላችሁ እና ገመዱ ይሄ የምታዩት ገመዱ ይሄ በዚህ ነው አይደል ተንጠልጥሎ የሚነሳው እዚህ ላይ ትልቅ እቃ በቃ በጣም ትልቅ መኪና ሁላ ይሸከማል ብዙ ነገር ይሸከማልና እዚህ ጋር ያለው ገመዱ የተሰራው የኢላስቲክ ሊሚትን ዕውቀት በመጠቀም ነው ያ ማለት ከኢላስቲክ ሊሚት ያለፈ ገመድ ነው ኢላስቲክ ሊሚቱን ያልደረሰ ቢሆን ምን ይሆናል እቃውን በተሸከመ ቁጥር እየተለጠጠ እየረዘመ ይሄዳል ስለዚህ ይሄ የኢላስቲክ ሊሚት ዕውቀት መኖር እንደዚህ አይነት ማቴሪያሎችን ለመስራት ያስችላል the bridges are declared unsafe after long use because during its long use a bridge undergoes quick alternating strains continuously it results in the loss of elastic strength ብሪጆችን ወይንም ድልድዮችን ለረጅም ጊዜ ከተጠቀመን በኋላ አንሴፍ ናቸው ወይንም ሴፍ አይደሉም ለምን ኢላስቲክ ባህሪያቸውን ያጣሉ ለሚመጣባቸው ፎርስ ያው አሪፉ ነገር ለሚያርፈው ለፎርስ ምንድነው ኢላስቲክ ማቴሪያል ሲሆን ጀስት ወዲያው አይሰበርም ኢላስቲክ የሆነ ማቴሪያል ኢላስቲክ ያልሆነ ግን ይሰበራል አይደል እንደ ሸክላ ያለው ይሄ ወዲያው አይሰበርም የሆነ ፖይንት ይኖራል ቶለሬት የሚያደርገው ግን ለረጅም ጊዜ ብሪጆችን በመንጠቀምበት ጊዜ ያንን ባህሪ እያጡ ስለሚሄዱ ቶሎ ሊሰበሩ ይችላሉ አንሴፍ ይሆናሉ ቶሎ ሊሰነጣጠቁ ይችላሉ ለሚያርፉባቸው ፎርስ maximum height of a mountain on earth can be estimated from the elastic behavior of earth አሁን የመሬትን ኢላስቲክ ቢሄቪየር በማጥናት ከፍተኛው ማውንቴን ወደ ላይ ከመሬት ከፍተኛ ነው ቢባል ምን ያህል ሊሆን ይችላል ሚለውን ማጥናት ይቻላል ከመሬት ምን ያህል ርቀት ያለው ማውንቴን ሊሆን ይችላል ለምን የመሬትን ኢላስቲክ ባህሪ በማጥናት እነዚህ የኢላስቲክን ዕውቀት በማግኘት የምናገኛቸው
ጥቅሞች ናቸው ማለት ነው። ዲፋይን ኢላስቲሲቲ ኤንድ ፕላስቲሲቲ ይላል። ኢላስቲሲቲ የሆነ ኦብጀክት ፎርስ ካረፈበት ዲፎርም ከሆነ በኋላ ወደ ኋላ የመመለስ ባህሪ ነው። ፕላስቲሲቲ ደግሞ ወደ ኋላ መመለስ የማይችል ፎርሱ ሪሙቭ ሲሆን ያ ባህሪ ነው። ሊስት ሰም ፕላስቲካል ማቴሪያልስ ኢን ዩር ሎካሊቲ አካባቢያችሁ ላይ ያሉ ፕላስቲክ ማቴሪያሎችን ዘርዝሩ ይላል። ያው ኢላስቲክ ያልሆኑ ማቴሪያሎችን በሙሉ መዘርዘር ነው። ፎርስ አስገብተን ወደ መጀመሪያ ቦታ ሼፓቸው ከተቀየረ ወደ መጀመሪያ ማይመለሱ አካባቢያችን ላይ የምናውቃቸው እያንዳንዱ እቃዎች ጀሪካን፣ እንስራ፣ ቤት ላይ የምናውቃቸው ኤኒ ግላስ፣ ብርጭቆዎች ምናምን ፕላስቲክ ማቴሪያልስ ሊሆኑ ይችላሉ። The body will regain its previous shape and size only when the deformation caused by the external forces is within a certain የሆነ body within a certain limit. What is that limit? እስከሆነ ሊሚት ድረስ ፎርስ ቢገባበት ችግር የለውም፣ ወደ መጀመሪያው ሼፕ ይመለሳል። ያ ሊሚት ምንድነው? ኢላስቲክ ሊሚት